سلامي أترونوس تعداميان انديت ناتشو أترونوس سان النقاقر يتقبل ناتشو نات بس بسان يعلف ناتشو نحسابو تشنا فرينة قروتش فيت لفيت يمننا قربت يريوت ميديا مسان عرونو يزاريو غاتشن كدكتر درسة جيتا تشوغارنو درسة يمهبر سب ساينس مهورنو የመጀመሪያ ያ ዲግሪውን ካድስ አበባ ዩኒቨርሲቲ በማህበረሰብ ሳይንስ አግኝቷል ሁለተኛ ዲግሪውን ደግሞ በአለም አቀፍ እድገት ወይም ልማት ጥናቶች እንግሊዝ ከመገኘው ዩኒቨርሲቲ ኦፍ ባዝ ሶስተኛ ዲግሪውንም በከተማና የህዝብ ጉዳዮች እዚህ ዩናይትድ ስቴትስ በሚገኘው ዩኒቨርሲቲ ኦፍ ሉዊቪል ሰርቷል በአሁኑ ወቅት በኒውዮርክ አዮና ኮሌጅ የከተማ ጉዳዮችንና የዘርና የብሔር ግጭቶችን አስመልክቶ ያስተምራል درسه گیتاچو کوازیمار ریڈیو مسراچوچنا ی ایڈیٹوریال بودن ابالات اندو نو بایتیپیا اندن دی پولیٹیکا گودایچ زوریا تچواوتنال حسابوچاچون با استیایت ماسفریا ساتون لای بتانورولن لایک نا شیر بتادرگونا ی ریوت میڈیان چانل سبسکرایب بتادرگو اجگ دسیلنال اترونوس یقتلال درسه گیتاچو انکوان ود اترونوس بدن آمدتا فقاده سلوهونه دست بلونیال یاو قادم مسیل مقبیم لین ده تکسکوت زیز گجت لائی تنکر ریالونا بنیا کوانکوا ایدفاری ناچو بزو التنگاه کرن باچو بلن من لاتچون حسابو چو داد دبابای سلو مامتات یمن ناسب بطوی منده زل مارگ من مکر بط مدرک نونا سلو نور کابرهن نامسک گنه لین ده نو زیابیر استلنگ ودا جی تیودروس نادگمو ሪዮት ሚዲያ እንደዚህ ስለተዘጋጀችና በአዲስ ደግሞና ራዕይ ወደኛ ስለመጣች ደስ ብሎኛል። ፋንድ ነገር ለጀመር አጠራ አድርጋ በትነግረኝ ደስ ይለኛል። በነገራችን ላይ እያደረጋችሁ ያላችሁት አስተዋጽኦ በተዋጽኦ ላይ የራሳችሁን ድርሻ እየተወጣችሁ ስለሆነ ማመስገን ፈልጋለሁ እከታተላችሁም አለሁና በዚህ በጣም ደስ ይለኛል። በዋዜማ ሬዲዮ አንድ ዜና ወጥቶ ያም ዜና ጆሃር መሐመድ ሚኒሶታ ለኦሮሞ ማህበረሰብ ባደረገው ንግግር ላይ ስለ ኦሮሞ ነጻነት ቻርተር የሽግግር መንግስትና የጦር ኃይል ዝግጅት የተናገረውን በተመለከተ ያቀረባችሁት ዘገባ ነበር። ያ ዘገባ አከራካሪ አነጋጋሪ አወያይ ሆኖ ብዙ ኢትዮጵያውያንን ቀልብ የሳበ ነበር። ነጆሃር የሰጡት ሐሳብ በየቦታው በየመገናኛ ብዙሃን እየቀረቡ የሰጡትን ሐሳብ سنመለከት የትርጉም ስህተት አለ እና የጻፉት ሰዎች ኦሮምኛ በትክክል ባለመገንዘባቸው አንድ ሁለተኛ ደግሞ ይሄንን የተረዱትም ሰዎች በጭንቅላታቸው ያለው የ83ቱ ቻርተር ስለሆነ ነው መደናገሩ የተፈጠረው የሚል ማስተባበያ ሰጥቷል። ከዛ በኋላ سنጠብቅ ነበር በእናንተ በኩል መልስ ይሰጣል ብለን እና ምንድነው ያላችሁ ሐሳብ? አመሰግናለሁ ዶክተር በዚህ ጉዳይ ላይ ዝሰው ጥያቄ እንዳልኩኝ እና መልስንስ ለምን ዝም እንዳልን ወይስ ዝም እንዳልን እንቀጥል ብዬ የኤዲቶሪያል ቡድን አባላቶችን አናግሬያለሁ። ምክንያቱም ይሄን ጥያቄ ለተጠይቀኝ እንደምትችል ስለገመትኩ ማለት ነው። እሺ እና ሁለት ነገር ነው የተስማማ ነው። አንደኛ ማለት ምን ፈልገው ነገር እንደ ዋዜማ የኤዲቶሪያል ቡድን አባል ዜናውን سنሰራው የኦሮምኛውን ንግግር ትርጉምም سنአስቀምጠው ቃል በቃል ፍቺ በፍቺ ኦሮምኛው ወደ አማርኛ ሲተረጎም ዋዜማ ምንም አይነት የፍቺ ወይም የትርጉም ስህተት እንደሰራች አታምንም። ይሄንን ስለማናምንና የተባለውም ንግግር የትርጉም ስህተት ተፈጥሯል የሚል ስላልነበረ የተባለው ነገር ምንድነው out of context ወይም ከአውድ ውጪ ትርጉም ተደርጎብኛል የንግግሬን የሚል ስለነበረ ከአውድ ውጪ የተረጎም ነው ምንም ነገር የለም። ምክንያቱም እኛ የተባለውን ነገር እንደ ዜና ነው እንጂ ሪፖርት ያደረግነው ተናጋሪው ግለሰብ ያሉት ንግግር ያለው የፖለቲካ እንድምታ ምንድነው ቻርተሩ ምን አይነት ይዘት ነው የሚኖረው እና በቻርተሩ ዝግጅት ላይ የሚረቁት ሰዎች ምን አይነት የፖለቲካ አታይ ነው የሚኖራቸው የሚል የትንተና ወይም የአናሊሲስ ስራ አልሰራም። ስለዚህ የሰውየውን ንግግር ከአውድ ውጪ አውጥቶ ለመተርጎም የሚደረግ ስራ ስላልሰራን ከአውድ ውጪ ተረጎሙ መባል ትክክል መስሎ አይታየኝም እና ይሄንንም አላደረግንም እና የዜናውን ይዘት ለምንም አይነት ሁኔታ ያልቀየር ነውና እንዳለ ያለው ለማለት ነው ቴዎድሮስ።
እንግዲህ ያላችሁን ሀሳብ ገልጻችኋል። አመሰግናለሁ ስለ ሀሳቡ። ወደ ዋናው ነጥብ ልመለስ። ይሄንኑ ተመርኩዤ በቀጥል ሳይሻል አይቀርም። ዜናውን እንደ ዋዜማ አባል ብቻ ሳይሆን እንደ አንድ ኢትዮጵያዊ ስትመለከተው የነገረህ ምንድን ነው? ምንስ ማለት ነው ትርጉሙ? እኔ እንግዲህ አሁን እንደ ግለሰብ ነው እንግዲህ ይሄንን መመልስልህ፣ እንደ ዋዜማ የሚዲያ ግሩፕ ሳይሆን እንደ ደረሰ ልመልስልህ የራሴን የግልና እና ይሄንንም ዝግጅት ስታቀርበው ይሄ አስተያየት የእኔ አስተያየት እንጂ የዋዜማ ኤዲቶሪያል ቡድን አስተያየት እንዳይደለ እባክህ አስረግጠ ንገርልኝ ቴዲ። ይኸው አስረግጠ ነግረሃቸዋል። እሺ፣ አመሰግናለሁ። እኔ በበኩሌ አላስደነገጠኝምም አላስገረመኝምም ቴዎድሮስ። ለምን እንዳላስደነገጠኝና እንዳላስገረመኝ ልንገርህ። የዚህ የኦሮሞ ብሔርተኝነት ንቅናቄ ከዛሬ 40 ዓመት በፊት ሲመሰረት ጀምሮ እስካሁን ድረስ ብዙ አይነት በውስጡ የኦሮሞን ሕዝብ ጥያቄ የሚተነተንበት የርዕዮት ወይም የአይዲዮሎጂ መስመሮች አበጅቷል። የተለያዩ ፈርጆች አሉት። ፈረንጆች እንደሚሉት የተለያዩ ስትራንድስ ኦፍ ቶት አሉ። አንዱና ለረጅም ጊዜ ሲንከባለል የነበረው አስተያየት ምንድን ነው? በኢትዮጵያ በምትባለዋ ግዛት ውስጥ እነሱ ኤምፓየር ይሉታል፣ የኦሮሞ ህዝብ የደረሰበት ታሪካዊ ጭቆና የኮሎኒ ወይም የቅኝ ግዛትነት ጭቆና ነው እና ኦሮሞ የብሔር ጭቆናን ብቻ ሳይሆን ከዛ ያለፈና የበለጠ አውሮፓውያን ልክ በአፍሪካውያን ላይ ያደረጉት አይነት የቆዳ የሬስ የግንኙነት ደግሞ በተለይ የብዝበዛ የሀብት ምዝበራ ኤክስፕሎይቴሽን እና የፖለቲካ ጭቆና ወይም ሪፕሬሽን ነው የተደረገብን በኦሮሞ ብሔርተኞች ትንተና በአቢሲኒያውያን እንግዲህ በአማሮች እና በትግሬዎች ማለት ነው የሚል ነው እና ለዚህ የኮሎኒያል ትንተና ወይም ኮሎኒያል ቲሲስ ለረጅም ዓመት የኦሮሞ ብሔርተኝነት መፍትሄ ሆኗል ብሎ ሲያውለበልበው የነበረው የፖለቲካ አርማ የነፃነት አርማ ነው፣ ሊበሬሽን የሚባለው ማለት ነው። ስለዚህ እኔ ከብዙ ዓመታት በኋላ ይሄ የኦሮሞ ህዝብ ጥያቄ የመገንጠል እንኳን ባይባል የሰልፍ ዲተርሚኔሽን ጥያቄ ነው፣ የራስን እድል በራስ የመወሰን ጥያቄ ነው። እኛ ከኢትዮጵያ ጋር ያለን ግንኙነት የኮሎኒና የጭቆና ጥያቄ ነበረ። ስለዚህ መፍትሄ የሚያገኘው የኮሎኒያል ቀንበሩ ሲሰበርና ነፃነት ስናገኝ ነው የሚል ትንተና ቢቀርብ ዛሬ እውነቱን ልንገርህ አልስማማበትም። ለኢትዮጵያ ጥሩ ነው ብዬ አላስብም። የኦሮሞ ህዝብን በኢትዮጵያ ሀገራዊ መንግስት ግንባታ በስቴት ቢልዲንግ ፕሮሰስ ላይ እንኳን ኮሎኒያል ሳብጀክት ሊሆን ቀርቶ ዋናና አብይ የሆነ ተሳትፎ ያደረገ ትልቅ ህዝብ ነው፣ ዋርካ የሆነ ህዝብ ነው እና በዛ ታሪካዊ ትንተናና የፖለቲካ አተያይ ላይ ፍጹም አልስማማም። ነገር ግን ለምን ዛሬ መጣ ወይም ለምን ሰዎች አንስተው አቀነቀኑት ብዬ እኔ ስልህ እንደው በጣም ፈረንጆች እንደሚሉት ፓኒክ ሞድ ወይም የድንጋጤና የመርበትበት መንፈስ ውስጥ አልገባሁኝም እና ቱ ቢ ሆነስ ብዙ ሰዎች ለምን እንደሚደነግጡም አይገባኝም። እኔ እንደውም እንደ ጥሩ ነገር ነው የማየው። እንዴት ብትለኝ የኦሮሞ ህዝብ ጥያቄ የብሔር ጭቆና የናሽናል ኦፕሬሽን ጥያቄ ነው ብለው የሚተነትኑ ሰዎች አሉ። እነዚህ ሰዎች ለኦሮሞ ህዝብ መብት የሚሆነው ራሱን በራሱ የማስተዳደር የኦቶኖሚ መብት ተፈቅዶለት በኢትዮጵያ ውስጥ ባለ ፌዴራላዊ ቅርጽ ውስጥ መኖር እንችላለን የሚሉ አሉ። ኖ የኢትዮጵያ የኦሮሞ ህዝብ ጥያቄ አሁን የዴሞክራሲ ጥያቄ ነው፣ ከሌላው ህዝብ ጋር የሚፈታ ጥያቄ ነው ብለው የሚያምኑ የኦሮሞ ኃይሎች አሉ። ኦሮሞ የሆኑ ከሌላ ብሔረሰብ ያልሆኑ ኃይሎች አሉ። ስለዚህ እኔ ይሄ አርጊመንት ወይም ይሄ ቲሲስ ባዳ ወይም እንግዳ ነገር አይደለም። ለምን ሰው እንደ ዱብዳ እንዳየውና እንደው ስልህ እንደተደናገጠ ሊገባኝ አልቻለም። ሰው ለምን እንደደነገጠ እኔ ላብራራልህ ልሞክር። ምናልባት የኦዲኤፍ ወይም ከዛ በፊት የኦሮሞ ነጻነት ግንባር አባላት የነበሩ ሰዎች አስተሳሰባችንን አስተካክለናል፣ ከዚህ በኋላ የኦሮሞ ህዝብ እጣ ከኢትዮጵያ ህዝብ እጣ ጋር የተሳሰረ ነው የሚል መግለጫዎች በይፋ ሲሰጡ መቆየታቸው የፈጠረው ምቾት ልበለው ነበረ። አንድ ሁለተኛ ደግሞ ይሄ ተቃውሞ ከተነሳ ወዲህ በኦሮሞና በአማራ ክልል ውስጥ የተከሰቱ ተቃውሞዎች ለመተሳሰር ያሳዩትን ምልክት በመንተራስ፣ ሌላው ደግሞ ሙሉ በሙሉ የአንድነት ኃይሉ እንኳን ባይባል ከዛ አንዳንዶቹ የራሳቸው መገናኛ ብዙኃን ያላቸው ኃይሎች በሁለቱ ትግሎች መሀል የጋራ መተሳሰር ያለ መሆኑን አስመልክቶ ለህዝብ የሰጧቸው መረጃዎች ነበሩ። ያም ከዚህ በፊት ከነበረው ታሪካዊ ቁርሾ ወጥተን አንድ መንገድ የምንይዝበት ሂደት ተጀምሯል ብለው እንዲያምኑ
ሆነው ስለነበር አይመስልህም ወይ? ቴዲ፣ ይሄ ጥያቄ ጥሩ ጥያቄ። በመጀመሪያ ደረጃ የእኛ ጥያቄ የራስን እድል በራስ መወሰን እስከ መገንጠል ድረስ ነው የሚሉ ኃይላት አልጠፉም። እንዳልኩት ሌሎች ኃይሎች ደግሞ አሉ። አሁን ቅድም የጠቀስከው ለምሳሌ የኦሮሞ ዴሞክራሲ ግንባር፣ የኦሮሞ ሕዝብ ጥያቄ አሁን የዴሞክራሲ ጥያቄ ነው። የራስን እድል በራስ የመወሰን የመገንጠል ነፃ ሀገርና መንግስት የመመስረት ፕሮጀክት አይደለም ብሎ ያምናል። አሁን አንተ ጠቀስከው። አሁን ጥያቄው መሆን የሚገባው በዚህ ይዘጋጃል በተባለው አትላንታ ላይ ይደረጋል በሚባለው ኮንፈረንስም ሆነ በሌሎቹ ስብሰባዎች ላይ ስለ ነፃነት ቻርተር ዝግጅት ደፋ ቀና የሚሉት ኃይላት የኦሮሞ ዴሞክራሲ ግንባርን ይወክላሉ ወይ? ወይም ዶክተር መረራ ጉዲና እና አቶ በቀለ ገርባ የሚመሩትን የኦሮሞ ፌዴራሊስት ኮንግረስ ይወክላሉ ወይ? ወይም በኤርትራ ውስጥ የሚገኘውን በአቶ ዲማ ነጎ የሚመራውን የመጀመሪያውን አንጋፋውን የኦሮሞ ነፃነት ግንባር ይወክላሉ ወይ? ይሄ ጉባኤ ይዘጋጃል የተባለው ጉባኤ ለኦሮሞ ህዝብ ሁሉ አፈቀላጤ ነው ወይ ተናጋሪ ነው ወይ ብሎ መጠየቅ ያስፈልጋል። ነኝ ይላል ግን አይደል? ነኝ ይላል። ሰነዱን ስታነበው በኦሮሞ ሬቮሉሽን ዶት ኮም ላይ የወጣውን ሰነድ ስታየው አላማዬ በሁሉም በተለያየ ህይወትና በተለያየ ጎዳና የሄዱ የሃይማኖት የአካባቢና የማንነት ጥያቄዎችን ጠቅልለን ኦሮሞን የሚወክል አንድ ቻርተር ማዋቀር፣ አንድ የሽግግር መንግስትና ከተቻለም የጦር ኃይል ስለማዋቀር ይናገራል። ሰነዱም በተለያየም ጊዜ ተጠቅሷል። እና ነኝ ይላል አንድ። ሁለተኛ ደግሞ ታሪካችንስ የሚነግረን ከዚህ በፊት በኤርትራና በትግራይ የተከሰተው የልሂቃን ማኒፑሌሽን ወይም ነገሩን የመጥለፍ ሂደት እዚህ ላይ አይከሰትም ብለን እንዴት እርግጠኛ ልንሆን እንችላለን? ቴዲ፣ አንድ ነገር አንድ አካል ኤንቲቲ ወይም አንድ ባዲ የኦሮሞ ህዝብ በሙሉ ተወካይ ነኝ ብሎ ስለተናገረ ነው ብለን አንደመድምም። መቼስ አንተ የህግ ብቻ ሳይሆን የፖለቲካም ተማሪ ነህና እኔ አሁን ተነስቼ እኔ በዳያስፖራ የሚገኙ ፕሮ ዲሞክራሲ ነን የሚሉ የዲሞክራሲ ወገንተኛ ነን የሚሉ ሚዲያ ኃይላት በሙሉ የአትሮኖስ፣ የዋዜማ፣ የሌሎችም ተወካይ ነኝ ብል ነኝ ማለት እችላለሁ፣ ግን እወክላለሁ ወይ? ገብቶሃል? እና የአንድ ሰው ክሌም በራሱ ሰብስተንሼት አያደርገውም እውነተኛነቱን። እና ሰዎች ለይተው ማየት የሚገባቸው ነገር ይሄ ነው። እና ለዛ ነው እኔ ስልህ እንደው ያ ስብሰባ ወይም ያ ስብሰባ አመጣዋለሁ ያለው ቻርተር እና ነገሩን ደግሞ የሚተነትኑበት ታሪካዊ ዳራውን የሚያስቀምጡበት ይሄ ኮሎኒያል ትንተናው የኦሮሞን ልሂቃንና የኦሮሞን ህዝብ ሁሉ የሚወስን ነው እና በቃ እንደ የኦሮሞ ህዝብ ኢትዮጵያን ጥሎ መሸደናደሩ ብሎ ሊሄድ ነው ብሎ መጨነቅና ያለ ልክ መባነን በጭራሽ አስፈላጊ ነው ብዬ አላስብም። አማራጭ እየቀረበ ነው ወይ ማለት በዛ በኩል ይሄ ትክክል አይደለም ብሎ በግልጽ ተችቶ ይወጣ። ለምሳሌ ይህንን ቻርተር አንዳንድ አስተያየቶች አንብቤ ያለው እጣችን ከኢትዮጵያ ጋር መሆን አለበት የሚሉ ግን በጣም የተለሳለሱ በጣም በጥንቃቄ የተጻፉ ነገሮች አያለሁ። ነገር ግን ከዚህ ሁሉ ሰው ከዚህ ሁሉ የኦሮሞ ምሁራን ይሄ ነገር እጅግ አደገኛ ነው፣ የኦሮሞን ህዝብ ፍላጎት የሚወክል አይደለም እና ትክክል አይደለም ብሎ የወጣ ሰው አልተመለከትንም። ይሄ ቀላል የማይባል ስጋት ቢፈጥር የሚገርም ነገር አለ ወይ? ሁለተኛ ደግሞ ቅድም የጠቀስኩትም ነገር አለ። ከዛ በኋላ ቻርተሩ የግጭት ግንባር ሆኖ ማገልገሉ ይቀራል ወይ? ልክ አሁን ህወሓት ህገ መንግስቱን ከተቀበላችሁ ብቻ ነው ከእናንተ ጋር የምደራደረው እንደሚል አሁን ይህንን ቻርተር ያዘጋጁትንም ሰዎች ይህን ቻርተር የተቀበሉና ያልተቀበሉ በሚል ነገሩ ተከፍሎ የጦርነት ግንባር መሆኑ አያሳስብም ወይ ማለት ነው? ይቅርታ ጥያቄ፣ የጦርነት ግንባር በማ መካከል? በኦሮሞ ልሂቃን መካከል ነው ወይስ ከሌላው ኢትዮጵያ ህዝብ ጋር? በሁለቱም በኩል በኦሮሞ ልሂቃን መካከልም ሆነ ከሌላው ኢትዮጵያዊ ጋር ይህንን ቻርተር ከተቀበላችሁ አብራችሁ ናችሁ፣ ካልተቀበላችሁ ደግሞ ጠላቶቻችን ናችሁ የማለትን ነገር አያስከትልም ወይ? እኔ ከአንተ ሀሳብ ጋር አስማማለሁ፣ ግን ሰነድ በራሱ ስለተጻፈ የአንድን ህዝብ ይሁንታና ባለቤትነት ያሳያል። ይሄ ሰነድ የሁሉም ኦሮሞዎች የቃል ኪዳን ሰነድ ነው ብሎ ወደዚ አይነት ድምዳሜ ይወስዳል የሚለው ላይ አልስማማም። ወደ መጀመሪያው ጥያቄ ግን ልምጣ። ታዲያ እንደዚህ ከሆነ የአንድ ወገን የአንድ የኦሮሞ ልሂቃን የታሪክ ትንተናና የፖለቲካ አጀንዳ ከሆነ እየቀረበ ያለው ለምንድን ነው ሌላው ኦሮሞ የሆነው ልሂቅ ብድግ ብሎ ነው የእኛ ትንተና የኮሎኒ ትንተና አይደለም፣ የእኛ የፖለቲካ መፍትሄም ነፃነትና የራስን ድል በራስ መወሰን አይደለም ብሎ ያልተናገረው ላልከኝ
መልሴን ልስጥህ። እሺ መልሴ በአንድ በኩል ግምት አለው፣ ፕሪዛምሽን አለው። ቴዎድሮስ ለምንድን ነው ፕሪዛምሽን የምለው? እነዛን ሰዎች አይደለሁም እኔ። ገብተዋል። የኦሮሞ ብሔርተኛ ሆኜ ይሄ ነፃነት ወይም ሊበሬሽን ከሚጠይቀውና ከሚሟገተው ጋራ ሀሳብ ማፋጭ ሰው ስላልሆንክ እንዲህ ሊሆን ይችላል የሚል መልስ ነው ልሰጥ የምችለው። ፕሪዘምፕሽን ነው የምሰጥህ። አንዱ የሚመስለኝ ነገር ምንድን ነው፣ የኦሮሞ ህዝብ አሁን ከፍተኛ ትግል ላይ ነው ያለው። እንደምታውቀው ብዙ ህዝብ እያለቀ ነው፣ ብዙ ደም ፈሷል በዚህ ዓመት። እና አንዳንድ ጊዜ በኦሮሞ ሊቃን መካከል ያለውን የፖለቲካ ልዩነት፣ የአመለካከት፣ የርዕዮት መጣረስ እና ክርክርን ሊቃኑ አደባባይ ወጥተው ሊሞግቱ የማይፈልጉበት አንዱ ምክንያት የሚመስለኝ በእንዲህ አይነት የትግልና የፍጭት ሰዓት በውስጣችን ያሉ ክፍፍሎችን አደባባይ አውጥተን የምንሟገትበት ሰዓት አይደለም። ይሄ የትግሉን ስሜት የህዝቡን ስሜት የሚያዳፍን የህዝቡን ስሜት የሚያጠፋ ነገር ነው ብለው የሚያስቡ ይመስለኛል እንጂ አሁን በተባለውም ቻርተር ላይ ይደረጋል በተባለውም ስብሰባ ላይ ሊመጣ ነው በተባለውም ነገር ላይ ሁሉም የኦሮሞ ልሂቅ በአመለካከትም በፖለቲካ አተያይም ተስማምቶበት አይመስለኝ። ግምቴ ግን ምንድን ነው አሁን ያለንበት ጊዜ እነዛን ኢንተርናል የሆኑ አርጊመንትስ እና እንደዛም ውስጣዊ የሆኑ ፍጭቶችና ክርክሮች አደባባይ አውጥተን የምንነጋገርበትና የምንከራከርበት ጊዜ አይደለም። አሁን ከህዝባችን ጋር ተሰብስበን አንድ ላይ ሆነን ከፊታችን ያለውን ጭቆናና አመፅ የምንታገልበት ጊዜ ነው የሚል ግምት ሊኖራቸው ይችላል ባይ ነኝ። አንድ ሌላው ህዝብ ይሄንን እንዴት ነው የሚያየው? ምክንያቱም አብሮ የመስራት በተለይ ከዚህ ከአንድነት ከምትለው ኃይል ጋር እየታየ ስለሆነ የኦሮሞ ልሂቃን በሙሉ ይህንን የመገንጠልና ነፃ ሀገር የመመስረት ሀሳብ ጥለውታል ብለው ገምቶ ነበር ካልከኝ፣ እውነት ነው ገምቶ ሊሆን ይችላል። ግን ለዛ አጭሩ መልስ ምንድን ነው? አለመገመት ነው። ከዚህ በኋላ አጭሩ መልስ ምንድን ነው? እንደ የትኛውም የፖለቲካ ማህበረሰብ የተለያየ አይነት አመለካከት የሚያቀነቅኑ የተለያዩ የፖለቲካ ተዋንያን በኦሮሞ ብሔርተኝነትም ውስጥ አሉ እና ማምንድን አይነት አጀንዳ ነው የሚያራምደው፣ ከማጋ እንዴት መስራት እችላለሁ የሚለውን ለይቶ መንቀሳቀስ እንጂ ትታችሁት አልነበረ እንዴ ተመለሳችሁ እንዴ ብሎ በጣም መደናገጥና እንደ ያለ ልክ መረበሽ፣ አሁንም እውነቴን ነው ቴዎድሮስ፣ የሚያስፈልግ አይመስለኝም። ወዳጅ የዚህ ጥያቄ ጊዜ አሁን አይደለም የማለትን ነገር በዚህ በአንድነት ኃይሉ በኩልም የሚስተዋል ነገር ስለሆነ እሱን እንድናነሳ ፈልጋለሁ። ትግሉ ይህንንም ጭምር አካቶ መካሄድ ያለበት አይደለም ወይ? ማለት የምንታገለው ለጊዜው ስልጣን ላይ ያለው እና ይሄንን ምሬቱን ብሶቱን የፈጠረውን ጭቆና የሚፈጥረውን ስርዓት ነው ወይስ አስተሳሰቡን የሚለው ነገር ላይ በቂ መነጋገር አለ ወይ? አሁን አትጠይቁኝ 4 ኪሎ እንነጋገር ብሎ ቀጠሮ መያዝ የሚያዋጣ ነገር ነው ወይ ማለት ነው። እኔ መነጋገር፣ መወያየት፣ የሀሳብ ልዩነቶችን አደባባይ አውጥቶ ፍርጥርጥ አድርጎ በዚህ ጉዳይ ነው የምንስማማው፣ በዚህ ጉዳይ ነው የምንለያየው፣ ስለዚህ በዚህ ጉዳይ ላይ አብረን እንሰራለን፣ በዚህ ጉዳይ ላይ ደግሞ አብረን አንሰራም ብሎ መሄድ ትክክል ነው ብዬ አምናለሁ። ትግሉን ይጎዳል የሚሉ ስላሉ አሁንም ቀደም ሲል ግምትህን ስለነገርከኝ በእርግጥ ትግሉን ይጎዳል ወይ የሚለው ላይ እንድናተኩር ፈልጌ ነው። ብዙዎች እንደዛ ስለሚሉ የብዙ ጥያቄዎችን መነሳት እንደ መሸማቀቂያም ሆኖ የሚወጣው ነገር አሁን ጊዜው አይደለም። ለምሳሌ እገሌ ያራምደው ሀሳብ ይሄ ትክክል ነው፣ ይሄ ነገሩ ግን ስህተት ነው፣ አደገኛ ነው ስትል፣ አይ ለጊዜው ይሄንን ማንሳት ህዝብ ይከፋፍላል፣ ትግሉንም ይጎዳል ይባላል። መነጋገር እርግጥ ትግልን ይጎዳል ወይ ማለት ነው። ሁለት ነገር ነው አሁን ቅድም እየጀመርኩ ነበር እየመለስኩልህ። አንዱ ያልኩት ምንድን ነው፣ መነጋገር የሀሳብ ልዩነትንና አንድነትን አፍረጥርጦ አስቀምጦ በምን ጉዳዮች ላይ መስራትና በምን ጉዳዮች ላይ መስራት አንችልም አብረን የሚለውን ነገር ማስቀመጥ እኔ ትግሉን ይጠቅመዋል፣ ያግዘዋል እንጂ ይጎዳዋል ብዬ አላምንም። ስለዚህ ከዚህ ልነሳ። ነገር ግን አንድ ነገር አለ ቴዎድሮስ፣ ምን መሰለ፣ አሁን በኢትዮጵያ አንድነት ኃይላት በምትላቸውና በዘውግ ብሔርተኝነት በኤትኖ ናሽናሊዝም የኦሮሞ ብቻ አይደለም የሌላም ይሄ የቡድን ወይም የወል መብትን በማቀንቀን ላይ የሚሰሩ ብሔርተኞች ወይም ፖለቲከኞች የማይታረቁ የፖለቲካ አተያዮች አሏቸው። ለምሳሌ የግለሰብ መብት ነው ሞር ኤንፋሲስ ማግኘት ያለበት አትኩሮት ማግኘት ያለበት ወይስ የወል መብት ነው? የወል መብትን እስከየት ድረስ ነው ማክበር ያለብን? የባህል የኢኮኖሚና ማህበራዊ መብቶችን በማክበር ብቻ ነው ወይስ እያንዳንዱ የወል ማህበር ወይም ካልቸራል ኮሚኒቲ ፖለቲካል የሆነ ፖተንሲ ሊኖረው ይገባል?
ይሄ ማለት ምንድን ነው? ራሱን ማስተዳደር፣ ኦቶኖመስ መሆን። ለምሳሌ ኢትዮጵያ ይሄ ህገ መንግስት የሚፈቅደውን ያህል ኢንክሉዲንግ የፌዴራል መንግስቱ ያልተሰጡት ያልተጻፉለት ህገ መንግስታዊ ስልጣኖች ወይም ሬዚጁዋል ፓወርስ ትሏቸዋላችሁ እናንተ በህግ። እነዚህ ሁሉ ሉዓላዊ ናቸው ለሚባሉት ለእነዚህ ለብሔር ብሔረሰቦች ነው የሚሰጥ የኢትዮጵያ መንግስት። አሁን ይህን ሁሉ ስልጣን ብሔር ብሔረሰብና ህዝብ የሚባሉት ያስፈልጋቸዋል አያስፈልጋቸውም የሚለው ላይ ሁሉ ያተያይ የአይዲዮሎጂ ልዩነቶች አሉ። ይሄ ምንን ያመጣል ብትለኝ፣ የሚኒመም የሆኑ ፖለቲካል ፕሮግራምስ፣ በጣም መሰረታዊ የሆኑ ዝቅተኛ የሆኑ በዚህ በዚህ ጉዳይ ላይ ብቻ ነው ተስማምተን ልንሰራ የምንችልባቸው የሚትለውን ነገሮች እንድታወጣ እና በነዛ ጉዳዮች ላይ እንድትሰራ ብቻ ያደርጋል። እና ምን ለማለት ፈልጌ ነው፣ አንዳንድ ጊዜ አብረን እንስራ አብረን እንታገል ሲባልም ልዩነቶቹ በሙሉ በውይይትና በንግግር መቶ በመቶ ጥልል ብለው ወጥተው እንታረቃለን ማለት አይደለም። እንደዛ ሊመጣ አይችልም። እኔ አሁን ዴሞክራቲክ ትራንዚሽንን ሳስብ ኢቨን ዴሞክራሲ ኢትዮጵያ ውስጥ ይመጣል ብትል በድህረ ኢህአዲግ ኢትዮጵያ ወይም ዴሞክራሲያዊት ኢትዮጵያ እነዚህ አሁን እኔ እናንተ የምናወራቸው የዘውጌ ብሔርተኝነትም የኢትዮጵያ ብሔርተኝነትም የሚጠፉ ርዕዮቶች አይደሉም። ልናረግ የምንችለው ነገር ምንድን ነው? በሀሳብ ገበያ ላይ ያስቀምጠናቸው ህዝቡ የመምረጥ እድል ኖሮት ከቀበሌ እስከ መንግስት ምርጫ ድረስ ህዝቡ ሁል ጊዜ የሚፈልገውን ሀሳብ እየሸመተ እንዲገበይ ማድረግ ነው እንጂ አለ አይደለ፣ ድሮ እንዳደርግ እንደነበረው አይነት ክርክር፣ ይሄ ማርያም ታማልዳለች አታማልድም የምንለው አይነት የሃይማኖት ክርክር ልናደርገው አንችልም ልልፈልጌ ነው። ወደ ሌላ ነጥብ ልሻገርና በቅርቡ በአሜሪካ ድምጽ ሬዲዮ እና በሌሎችም መንገዶች እንደው መንግስት ከዚህ ቀውስ አገሪቱንና ራሱን ለማውጣት ከፈለገ ማድረግ አለበት ብለህ የምታስባቸውን ከሌሎች ተቃዋሚ ድርጅቶችና ቡድኖች ጋር መነጋገር፣ የፖለቲካ ምህዳሩን ማስፋት የመሳሰለው የመፍትሄዎች ሀሳቦችን ስትጠቁም ከርመ አሁን የአስቸኳይ ጊዜ አዋጁ መጥቶ እንደው ፊት ለፊት ሲደነቀር ምን ተሰማህ? አንድ ሁለተኛ ደግሞ ምንስ ማለት ነው? ይሄ ወደፊት የሚመጣውን ሁኔታ እንዴት ተጽዕኖ ውስጥ ይከተዋል የሚለውን ለያይተንኒ መጀመሪያ ምን አልክ? ክቡራትና ክቡራን፣ ከደረሰ ጌታቸው ጋር ያደረግነው ወግ አልተቋጨም። ቀሪ ፍሬ ነገሮችን ደግሞ በቀጣዩ ዝግጅታችን ይዘንላችሁ እንቀርባለን። ሼርና ላይክ ማድረግ አትዘንጉ። ርዕዮት ሚዲያ ቻነላችንንም ሰብስክራይብ ማድረግ እንዲሁ። በተጨማሪም ከስር አስተያየት ማስፈሪያ ሳጥኑ ላይ ያሻችሁን ሀሳብ ብታሰፍሩ፣ ብትነጋገሩ፣ ብትወያዩ፣ ብትከራከሩና ብትሟገቱ እጅግ ደስ ይለናል። የአትሮኑስም ሆነ የርዕዮት ሚዲያ ዋና ዓላማ ሀሳቦችን ማጫርና ሀሳቦች እንዲንሸራሸሩ ሁኔታዎችን ማመቻቸት ነውና እስካሁን አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ዝግጅቶቻችን እስክናገኛችሁ ድረስ ቸር ጊዜ እንመኛለን።